ሰላም ሰላም ውድ የፍሬንዞን ተከታታዮቻችን እንደምን ሰነበታችሁ? ዛሬ እንግዲህ በአዲስ ቪዲዮ መተናል። ያው ተሰብስበናል ተገናኝተናል እንግዲህ ዛሬ እዚህ ጋር ሁለት ሳይኖችን ይዘናል። አዎ ሁለት ሳይኖችን ይዘናል። ወር ፓስ ቢባል yes እና ደግሞ ያው የቺኮችን ፎቶ እና ያለ እናኛ ደግሞ ጀጅ ማድረግ ዶን ካመጀት እኛ ሙበት ኖሮ ነው ቺክ እንግዲህ ማለት ነው። እና ቺኮች እና ያለ እኛ ጀጅ እናደርጋለን ኪስ ወር ፓስ ብለን ወደ ቪዲዮ እሺ እንግዲህ ወደ መጀመሪያው ፎቶ እንሄዳለን። ኪስ ኦር ፓስ እናንተም ኮሜንት ላይ እንትን ነው ኪስ ኦር ፓስ እና እኔ ልጅም ፓስ ኪስ ፓስ እንዴ እቺ እንዴ አላችሁ ስለዚህ እናንተ አታውቁም ማለት ነው። እዚህ በእናንተ እንደዚህ ነው ነው የሚታይ ነገር አለ። yes yes እሺ ኮንፈረንስ ቻለስ ወደ ሁለተኛው ተንሳይ ከንፈሯ ግብዳ የሆነ ይወዳል። ይህም እኔን የሚከተለኝ ማከተለው ብራስ እሺ yes of course pass that's my main pass አይን እንደላ pass እንዴ አይን ቅንድብ አፍንጫ ይስቲ ማለት ነው አንገት እኔ ምንም ነው እኔ ፍንቱ አንቺ ማለት ነው ኡላላ አበይ ቲ እናሳ ስንተኛው ነው ይሄ ሶስተኛው ነው አራተኛው አራተኛው ነው ወደ አምስተኛው ሄደ ባባይ አለ ፓስ ኪስ ይሄ ክላስ ማሚ ኪስ አባቲ ኪስ ምን ማለት ነው? እኔ እዚህ ደረታው አካባቢ ወጣብ አያ አንተ ደረታ አይ ነገር ታያለህ ማለት ነው። በቃ እኔ በቃ ካምፕራት አይ ያው ካን እንደዚህ ነገር ባይሰው አይ እንት ትረድስ ማለት ነው። ግማሽ ወሸፈናችሁ እንጂ ምን ነገር ነው ወሸፈናችሁ እንቀጥል ተረታ መጣራ ኪስ እንሰይ ምሩት ነው kiss kiss የምራችሁ ነው yes kiss አይ ለእንደ ካለው ሰዋታ በጣም ተማርካለች ሰባካለች ቲ ፓስ አንተ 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 ካለው ማለት ነው እንዴ እንዴ ስቲክ እንደው ሁላ ወጭ ፍቅር ኦ ደ ማለት አይገርማችሁ አይገርምህ ያንገቷ አርስመት ብቻ አይ ለዘበይ ያንገቷ አርስመት ብቻ ይበቃ ጻግሮክ ሲት ያለው በጣም ሙድ ደግሞ ተንሳይ ስለም ናቲ ስለም ይወጥ አዎ እኔ አቋለ ለዛው ነው ኦኬ ጻግሮክ ሲታ ስልኳን ድራ ግዲ ጻግሮክ ሲት ካሮከ ኦኬ ኔክስት ይገድ ነው እንዴ ፓስ ፓስ ኦኬ ኪስ አይ ዩር ፋን ከታየሽ ቀደም ነበር የተመቸኝ አይ ዩር ፋን አረ ፓስ ዛደር እኔ እሷ ፋን አይ ዶንት ኬር እነሱ ግን ማያገባኝ እሺ ወረቀት ምንም ማረጋይ ተራ
Dynamite. Habibji. No. No way. I'm sorry, brother. No. Never the tea. No. Atek min mar ko ni koi. My marak boza nagarin. Ni marak nagar ada. My marak nagar nagarin. Pass alta bache. Pass. Ani ani. I'm sorry. Khata bro usko jo kala aur. Aaj si. Hey y'all, come look at this. Lazich, unet, pass. It's a foul. Pass. Pass. Kiss me. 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 እና እንግዲህ የዛሬው ቪዲዮ ይሄን ይመስላል እንደ ይመስላል እንደተመቻችሁ ምርጥ እና እንግዲህ ያ በትንሹን ጀምር የዛሬውን ቪዲዮ ቀድሞ አይቶ ኮሜንት መጀመሪያ ላይ ያደረገ ሰው ነው የሆነት የ25 ብር ካርድ አለ በእውነት ነው ማለት የ25 ብር ካርድ አለ ቁጥራችሁን ብቻ ጻፉ በቃ ነው ችግር ካለ የ30 ብር ካርድ አለ እሱን ጨምርላችሁ ታታ የለም 30 ብር ካርድ ሁለተኛ ለውጥ እንትን ላይ ሰው Why the fuck you lying? Why you always lying? Oh my god. Stop fucking lying. And now you need to remember that you have to comment down below. Yo, kiss or pass and I'll let you know.
ነምበር 1 ነምበር 2 ያላችሁ ማለት ነው። አሁን ነምበር 3 ነምበር 4 እና የዛሬ ቪዲዮ የሚመስል በድጋሚ ሰላም ታውቃላችሁ። የከምስሽ ጥለት ብዙ ነው አይደቱ ያንቺ ሰብቻው ነው ተላክሽ በብዛቱ በስቱ ሰው በስቱ አየነው ዝናሽ በስቱ ሰው በስቱ ሰው በዳይሞ